እስኪ አሁን ደግሞ በሀገራችን ያሉ ፕሮሞተሮች ማኔጀሮች ስለዚህ ስራ ምን ይላሉ? ጠይቀናቸዋል የነሱን አስተያየት ደግሞ ተከታትለን እንመለሳለን። አብርሃም ግዛው ባላለው የአብርሃም ግዛው ኢንተርቴይንመንት እና ፕሬስ ስራዎች ኃላፊነት ሰነ የግል ድርጅት ባለቤት እና ማኔጂንግ ዳይሬክተር ነኝ። በሙያዬ ጋዜጠኛና ፕሮሞተር ነኝ። እንግዲህ በበርካታ ስራዎች ነው የተሰማራ ነው። የቲቪ እና የሬዲዮ ማስታወቂያዎችን እንሰራለን። ከዛ ውጪ ፕሮግራሞች ባላት ሲመጡ በተለይ ቴሌቪዥን ፕሮግራሞችን እንሰራለን። ከዛ ውጪ ደግሞ የሬዲዮ ፕሮግራም ቋሚ ፕሮግራም አለን በስራት ኤፍኤም ላይ ኪነጥበብና በመዝናኛ ጉዳይ ላይ ትኩረት የሚያደርግ የጥበብ ልጅ ተሰኘ። ከዛ ውጪ በ15 ቀኑ እንደምታዩት ማጋዚን በተለያየ ማህበራዊ ፖለቲካዊ ኢኮኖሚያዊና ኪነጥበባዊ ጉዳዮች ላይ ትኩረት የሚያደርግ ስንቅ የተሰኘ ማጋዚንም አለን። 2006 ላይ ነው እሱ የተመሰረተው። ኦልሞስት ወደ 7-8 አመት ሆኖታል በህትመት ሚዲያውም ማለት ነው። የሚዲያና የፕሮሞሽን ስራው ላይ ደግሞ በርካታ ፊልሞችን በማስመረቅ ኢቨንቶችን መንግስታዊም ከሆኑ መንግስታዊም ካልሆኑ ተቋማት የግልም ጋር እንዲሁም ከኢንተርናሽናል ድርጅቶችም ከውጭ ከሚመጡት ጋር ኤቨንቶችን በመስራትና የፕሮሞሽን ስራዎቻቸውን በመስራት እንግዲህ ስራ ላይ ነው ተሰማርተን ያለ ነው። ይሄን ይመስላል ስራ እንቅስቃሴያችን። በተለይ ደግሞ አሁን ባለንበት ወቅት ላይ ደግሞ ኮቪድ ወይም የኮሮና ቫይረስ ከመጣ ጀምሮ ደግሞ ሶሻል ሪስፖንሲቢሊቲ ወይም ማህበራዊ ኃላፊነት ከመወጣት አንፃር የራሳችንን የበኩላችንን አስተዋጽኦ እያደረግን እንገኛለን። በተለይ እጅ ላጠረባቸው አቅመ ደካሞች የፈንድሬዚንግ በማሰባሰብ ወይም ከተለያዩ ማህበረሰቦችን በማነጋገር የዘይት ፉርኖ ዱቄት እንዲሁም ማኮሮኒ ፓስታ የተለያዩ የምግብ አቅርቦቶችን ስናደርግ ነበር። ከዛ ውጪ ደግሞ ለክምና ባለሙያዎች ደግሞ አለንላችሁ ፍሮንት ላይን ላይ ወይም ከፊት መስመር ላይ ሆነው ዋጋ እየከፈሉ ነበር። ለነሱ ደግሞ ከተለያዩ አልባሳት ተቋማት እንዲሁም ግለሰቦች እነዚህ በተለይ የኮቪድ ወይም የኮሮና ቫይረስን ከመከላከል አንፃር ማቴሪያሎችን በማሰባሰብ የፊትና ያፍንጫ መሸፈኛ ማስኮች እንደዚህ ሳኒታይዘሮች እንዲሁም ልብስ ምንላቸው ለዶክተሮችና ለነርሶችም ይሆን አልባሳቶችንም ድጋፍ አድርገናል። ግምቱ ወደ እስካሁን ድረስ ወደ 500 ሺህ ብር የሚጠጋ ነው። እነሱን እንዲሁም ሌሎችንም ስናካትት ከዛ በላይ የሆኑ ነገሮችን እየሰራን ነው የምንገኘው። ቀደም ብዬ እንደነገርኩ ረጅም አመት ነው እንግዲህ በእነዚህ በፕሮሞሽን ስራዎች ላይ እየሰራን ያለ ነው። በደንብ ልምዱም ኤክስፒሪየንሱም አለንና በርካታ እነዚህ ባዛራት አሉ፣ ኢቨንቶች፣ የተለያዩ ሙዚቃ ዝግጅቶች ነው ከተለያዩ አካላት ጋር በመሆን እንደዚህ ድርጅቶች ጋር በጋራ በመሆን እየሰራናቸው በኢንተርቴይንመንቱ መስክ በተለይ በሩሲያ ሳይንስ ባህል ማዕከል፣ በኢትዮጵያ ብሔራዊ ቲያትር፣ በተለያዩ መድረኮች፣ ሆቴሎችም ላይ የኪነጥበብ ምሽቶችንም እናዘጋጃለን በራሳችን ድርጅት ማለት ነው። ከዛ ውጪ ለሌሎች ድርጅቶች ደግሞ ኢቨንቶቻቸውን ይዘን በተለይ ጋዜጣዊ መግለጫ ወይም ፕሬስ ኮንፈረንስ ምንለውን እንዲሁም ከሚዲያና ከፕሮሞሽን ስራዎች ውጪ ማስተር ኦፍ ሴረሞኒ ምንለዋለ ኢቨንቱን ኦርጋናይዝ ማድረግና መድረክ መምራትም ስራዎች እንሰራለን። ጥሩ ጥያቄ ነው። የኛ ሀገር ገና ነው ብዬ ነው የማስበው የፕሮሞሽን ስራ። ለምሳሌ ያህል አንድ ድርጅት ወይም አንድ ነጋዴ አንድ ኮንቴነር ቃል ያስመጣ ይችላል፣ ያንን ያለ ማስታወቂያ ሊሸጠው ይችላል። ግን 2-3 ማምጣት እንዳለበት ብዙዎች አይገነዘቡምና ፕሮሞሽን ላይ ገና ከበፊቱ አንጻር ብታወዳድረው ብትለኝ የተሻለ ነው። ለውጦች አሉ። በርካታ የማስታወቂያ ድርጅቶች፣ በርካታ የኪነጥበብ ባለሙያዎች በማስታወቂያው በኢንተርቴይንመንቱ መስክ ተሰማርተው እየሰሩ ነው ያሉት። ከበፊቱ አንጻር ሲነጻጸር ለውጦች አሉ። ለሙያውም የሚከፈለው ጥሩ የሆነ ዋጋም ለሙያተኛው የሚከፈልበት ሁኔታ አለ። ከበፊቱ አንጻር ስናየው ግን አሁንም አልተነካም ብዬ አስባለሁ። ምክንያቱም እንደሚታወቀው ከተማችንም ላይ ነው ብዙዎቹ የማስታወቂያ ድርጅቶች ያሉት፣ ብዙ አርቲስት የኪነጥበብ ባለሙያም ኢንተርቴይንመንቱም ከተማ ላይ ነው ብዙ ነገር ሲዘወር የምታዩት እና ወደ ክልል ከተሞችም ብዙ አልተሰራ አፋም እና በርካታ ስራዎች መስራት ይገባል ብዬ አስባለሁ። ምክንያቱም ሀገሪቷ እንደምታውቁት ትልቅ ነች። እንዲሁም በርካታ ህዝብ ያለው ሀገር ከመሆኑ አንጻር በክልል ከተሞች ላይ እንብዛም ነው እንቅስቃሴዎች በኢንተርቴይንመንቱ መስክ። ለምሳሌ እኛ አገር ላይ ካያችሁ አብዛኛው ነገር የሙዚቃ ኮንሰርቶቹም ከተማ ላይ ነው የሚደረጉት፣ ሽልማቶቹም ከተማ ላይ ነው የሚደረጉት፣ የኪነ ጥበብ ዝግጅቶቹም አብዛኛውን ነገር ማስታወቂያዎቹም በብዛት የሚሰሩባቸው ሁኔታዎች ወይም ሰሪዎቹም ሆነ ኢንተርቴይንመንት ድርጅቶቹም ከተማ ላይ ነው ያሉት። እርግጥ በተወሰነ ደረጃ በክልል ከተሞችም አሉ፣ በራሳቸው የሚንቀሳቀሱ ፕሮሞተሮችም ኢንተርቴይንመንቱም ላይ የተሰማሩ የማስታወቂያ ድርጅቶችም አሉ። ግን አብዛኛውን ነገር ከተማ ላይ ከመሆኑ አንጻር
بسفات مسارات على بيت بياس بالو أهون لاي بالو هنيدا كده بالو تجزي إيش على نبرة موسيقى أكون صرتوش بعلن تتعكو ميكربو بتوني ثان نبرة تللك كوتش مي مت ودمز أيانوش ببروموتوروش نبرة تللك إنترتينمنت كامبانيوش مي مت وبتوني ثال يا جراشين مارتيستوش ميسارو بتن ديهم وتشهدو ميسارو ببروموتوروش كوتش مي مت وبتوني ثان نبرة أهون كوفيدو يفترعون جرالن ديهم سلام ما تأتي على مرجعات كلفت عملات جمرو بركات هذا الصنوع شادر قال إن دالكو عنده كوفيدو يفترعون جرال يا كوفيدو يا كورونا فيروسو على ما تشلي جعاش جنناكينا بزونا جروتشن كيكونوا يمان زرعات أبتوني تحصلنا برا بإنترتينمنت مسكون تلك قدرات هذا السؤال يكينة أمشي توش تسرع زوال مرة خوشنا برو بقوا مين نت بيتوا بيعبر تياتر من سرعتشيو يا موسيقى كونسرت توش تسرع زوال የተለያዩ ዝግጅቶች የተዳከሙበት ሁኔታ አለ ምክንያቱም በአንድ ማዕከል ላይ ብዙ ሰዎች ሰብስበ ፕሮግራሞች መስራት ስለማትችል ስለነበረና እነዛ ትንሽ ተግዳሮቶች ወይም ጫናዎች አሳድረዋል አሁን ላይ ባለው ሁኔታ ግን እንደው በአጠቃላይ ግን ኢንተርቴይንመንት መስኩ በተወሰነ ጊዜ መነቃቃቶችና ጥሩ ሂደቶች ነበሩ ምክንያቱም ለሙያተኛውም ይከፈለው ነው ያለ አሁን በፊልም ዙሪያ እንኳን ብናይ በርካታ ፊልሞች ይወጡ ነበር ለሙያተኛውም ጥሩ ክፍያ ይከፈል ነበር አንድ ወቅት ላይ አሁን ግን የተዳከመበት ሁኔታ አለ ኮቪዱ ብቻም ነው እየተጸኖ ባላስብም ግን አንዱ ትልቁ የኮቪዱ ሆኖ ሳለ እንዲሁም የኢንተርቴይንመንት መስኩ ላይ አዳዲስ ፈጠራዎችም የጠፉበት ሁኔታ አለ እና ያም ተጸኖ አድርጎበታል በያስባለው እንዳልኩ ለሙያተኞቹ ግን ትልልቅ ስም ላላቸው ሙያተኞች ጥሩ ክፍያም ይከፈልበት ሁኔታ አለ እንዲሁ ስታያይዘው ከፊልሙ ስንወጣ በማስተዋወቂያውም ዘርፍ ካየ ትልልቅ የማስተዋቂያ ስራዎች አሉ። እነዚህ የማስተዋቂያ ስራዎች ጥሩ ክፍያ የሚከፈልባቸው ኔታዎች ሂደቶች አሉና እነዛ የተሻሉ ናቸው በያስባለው ግን ኮቪዱ ያደረሰው ተጽዕኖ ማስተዋቂያዎቹ እንዲቀንሱ ስራዎች እንዲቀዘቅዙ የተደረገበት ሁኔታ አለ። እንደምታቀው የባል ፕሮግራም ለምሳሌ አሁን በእኛ እንኳን ብናስብ መስቀል ባል ዘንድሮ ሰርተናል ያለፉት 7 8 አመታት ባልን ሳናቋርጥ በተለይ መስቀልና ገናን ሳናቋርጥ ሰርተናል እንዲሁም ፋሲካንም ሰርተናል በተወሰኑ ግዚያቶች ከተለያዩ ቴሌቪዥን ጣቢያዎች ጋር ነው የሰራነው አብዛኞቹ ያልደረስንበት የለም ኢቢኤስን ጨምሮ ኢትዮጵያ ቴሌቪዥን ጄቲቪ አዲስ ቲቪ አርቲስት ቲቪ ብዙዎቹ ጋር ሰርተናልና ዘንድሮ ትንሽ ከባድ ነበር ምንድነው ከባድ ያደረገው ማስተዋቂያ አስነጋሪ ድርጅቶችም እንደሚፈልገው መጠን መሄድ ያልተሻለበት ሁኔታ አለ ኮቪድ ያደረሰው ተጽዕኖ ስለነበረ ከማ ሌላው ግዜ ላይ አይከብድም ያው ድርጅቶች የሚታወቁ ድርጅቶች አሉ ስፖንሰር አስነጋሪዎች ማስተዋቂያ አስነጋሪዎች እዚህ ዘንድሮ ላይ ግን ትንሽ የመቀዛቀዝ የመዳከም ነገር አለና እንደ ኮቪዱና አግርቷ ላይ ያለው የሰላም ሁኔታ ከተረጋገጠ በኢንተርቴይንመንቱ መስክም በማስተዋቂያውም በአጠቃላይ በኢንተርቴይንመንቱ የተሻለ ነገር ይኖራል የሚል እምነት አለኝ አለ አሁን ምንድነው እኛ ሀገር ትልቁ ችግር ያው በጋራ መስራት ብዙዎች የለም ሁሉም ሰው በተናጠል የሚሮጠው ይሄን ምለው ለምንድነው ሙያ ብዙ ሙያተኛ ያለ ለምሳሌ እኛ ሀገር ካሉ የፊልም ባለሙያዎች ሄደ ከነሱ ሙያቸውን ወይ ሙቀታቸውን ከመክሰም በላይ አንተ ጎግል አድርገህ ሰርች አድርገህ ራስህ አንብበህ የምታገኘው ነገር ነው እንጂ ኤክስፒሪያንስ ያላቸው የተወሰኑ ሰዎች ካልሆነ በስተቀር ብዙዎቹ ኤክስፒሪያንሶቻቸውን አያካፍሉም ሙቀቶቻቸውን ጋይድ አያደርጉም ተባብሮ መስራት የሚባለው ነገር ገና ይቀራናል በያስባለው በተወሰነ መልኩ አንዳንዶች ያሳብ ልውጦች አሉ። አሁን ከማስተዋቂያ ባለሙያዎች ጋር የመገናኘቱ እድላለን አብረን የመመካከሩ የማውራቱ እድሎች አሉ። የኢትዮጵያ ብሮድካስት ባለስልጣን እንደውም ሰሞኑን በርካታ የማስተዋቂያ ባለሙያዎች በህትመት ዘርፍም በኤሌክትሮኒክስ ምንለው በቴሌቪዥንና ሬዲዮ ወይም ህትመት በመጽሔት በጋዜጣ በተለያየ መልኩ ማስተዋቂያ ደግሞ አስነጋሪ ድርጅቶችና የሚዲያ ሰዎችን ሰብስበው ትሬኒንግ የመስጠት እንዲሁም ደግሞ ያላቸውን ክህሎት የተሻለ ኤክስፒሪያንስ የልምድ ልውውጥ ለማድረግ ሰሞኑን እንቅስቃሴዎች ነበሩ ተደርጓል። አንድ ሁለት ሶስት ስብሰባ አዲስ አበባም አዳማም ላይ ተደረጉበት ሂደቶች አሉ። እነዚህ ይበል የሚያሰኙ ናቸው ምክንያቱም አንደኛ የርስ በርስ ግንኙነት እንዲኖር ያደርጋል ሁለተኛ ኤክስፒሪያንስ ሼር ተደራረጋለ የርስ በርስ ትውውቅ እንዲኖር ያስችላል። ግን በበለጠ መጠናከር አለበት በያስባሉ ዲማንዱ ወይም ገበያ ማርኬቱ ገና አልተነካም አዳዲስ የፈጠራ ስራዎች ክህሎቶች መኖር መቻል አለባቸው በያስባሉ ምክንያቱም ብዙዎቻችን የማስተዋቂያ ስራውን የሚሰራም ተቋማትና በኢንተርቴይንመንቱ የሚሰሩ አንድ አይነት ትሬንድ ነው የሚሄደውና አዳዲስ የፈጠራ ክህሎት ያላቸው ለወጣቶችም ስራ መፈጠር አለበት በያስባሉ ምክንያቱም አብዛኛው የሚታወቁ ድርጅቶች በስም ያሉ ብቻ ናቸው ብዙ ማርኬት ላይ የምታያቸው ያው ስራው ቲፎዞ ይፈልጋል ግሩፕ
ስራም ነው ብዙ ጊዜ የሚታየው ነገርና ያ ያ ነገር በመሆኑ ምክንያት አዳዲስ መጪዎቹንም ኢንካሬጅ ከማድረግ አንፃር እነዚህ አይነት ነገሮች መፈጠር መቻል አለባቸው በያስባለው ሌላው በዚህ ሙያ ዘርፍ የተሰማሩ ሰዎች በነደጋገፍ በነተጋገዝ ኤክስፒሪያንስ ሼር በነደራረግ ብዙ ለውጦችን ማምጣት እንችላለን በያስባለውና መንግስትም ቀላል ገበያ ያገኝም ከዚ ባለፈው በተጠናው ጥናት በጣም በርካታ ገንዘብ ነው መንግስት እንደሚያገኝ ታወቀው ያጣቸውም ነገሮች አሉ መንግስት በጣም በዚህ ዙሪያ ላይ ያጣቸውም ነገሮች አሉ ምክንያቱም እንትን የለውም ይሄ የማስተዋቂያ ሲስተም ስላልተዘረጋለትና ስራውም ወጥ በሆነ ስነ ስርዓት ባለው መልኩ እየተመረሰ ስላልሆነ መንግስትም የሚያጣቸው በርካታ ነገሮች አሉ ያም ስለገባው ነው አሁን በኢትዮጵያ ብሮድካስት ባለስልጣን አማካኝነት ራሱን የቻለ ቲምም ተዋቅሮ ጥናትም እየተደረገ ስራዎችንም እንቅስቃሴዎች እየተደረገ ያለው በያስባል ያው አሁን ያሉት ሁኔታዎች ትንሽ ቀዝቀዝ ያሉበት ሁኔታ አለ ግን ባለውለታ ኢትዮጵያ ውስጥ ምንላቸው ባለውለተኞችን እናስተውሳለን እንዘክራለን እንዲሁም ደግሞ የተለያዩ በህመም ምክንያት ችግር የተጋረጡ አባቸው ወገኖቻችን ከመደገፍ አንፃር ለምሳሌ የዓለም ይሳቅ ንጉስ ማስተር በላቸው የዓለም ይሳቅ ንጉስና የደግነት አምባሳደር ማስተር በላቸው ግርማን እናቀዋለን ብዙዎቻችን በሳቅ የኢትዮጵያን ስም ያስጠራ ነው በጀርመን ሀገር ላይ በሪከርድ በመያዝ ማለት ነው እሱ እንግዲህ የጭንቅላት እጢ ወይም ቲዩመር የሚለው ነገር አጋጥሞት ህዳር 5 በስካይላይት ሆቴል የተለያዩ ባለሀብቶች አርቲስቶች የመገናኛ ብዙሃን ባለሙያዎች በተገኙበት የፈንድሬዚንግ ወይም የገቢ ማሰባሰቢያ ፕሮግራም አዘጋጅተናል ይሄንን ያደረግነው ያለ ነው እንግዲህ ለሀገር ላደረገው አስተዋጽኦ ሁላችንም እንድንደግፍ ልናገዝ ይገባል ነው ማህበራዊ ኃላፊነትም ከመወጣት አንፃር የተለያዩ ዝግጅቶች ኤቨንቶችን እንሰራለንና በጭንቅላቱ ላይ በደረሰበት ቲዩመር በሽታ የጭንቅላት ቀዶ ጥገና አድርጎ አሁን ያገገመ ነው የሚገኘው ግን ቤተሰቡን መምራት እንዲሁም ትምርት ቤት እናቃለን ትምርት ቤት በአፍሪካ የመጀመሪያ የተባለው የሳቅ ትምርት ቤት ከፍቶ እየሰራ ነበር እሱ ላተዘግቶበታልና ማገዝ መደገፍ አለብን ብለን እንደዚህ ነገሮችንም እየሰራን ያለ ነው ትልቅ ፕሮግራም ነው የሚኖረው በለቱ የተለያዩ የኪነ ጥበብ ስራዎች ይቀርባሉ የገቢ ማሰባሰቢያ የጨረታ ፕሮግራሞች ይኖራሉ ጥሪ የተደረገላቸው እንግዶች የመንግስትም ሃይ ኦፊሻል ጋቨርንመንት ሰዎች ወይም የመንግስት ከፍተኛ ባለስልጣናትም ይገኛሉ በዝግጅቱ ላይና ብንችል ብናግዝ ብንደግፍ እንደነዚህ አይነት ለኢትዮጵያ ትልቅ ውለታ የዋሉ ሰዎችን ጀግኖች በብዙ መስኳለን ብዙ ጊዜ እንደምናቀው የኪነ ጥበብ ሰው ነው ብዙ ጊዜ የሚታወቀው ግን በተለያየ ሙያ ዘርፍ ላይ ያሉ አገራቸውን ያገለገሉ አገራቸውን ስም ያስጠሩ ሰዎች ስላሉ እንደነዚህ አይነት ሰዎችንም ልንደግፍ ልናገዝ ይገባል በሚል ይሄንን ፕሮግራም አዘጋጅተናል ማለት ነውና ይሄንን ፕሮግራም የሚመለከቱን ተመልካቾች በፕሮግራሙ ተገኝተው የበኩላቸውን አስተዋጽኦ ቢያደርጉ መልካም ነው ላለው በጣም በርካታ ስራዎች እየሰራ ነው ለምሳሌ ያህል አሁን ከሙዚቀኞች እንኳን ብንነሳ በጣም የተወሰኑትን እንደው ለመጥራት ያህል ነው የጎሰይን አሁን አዲሱ አልበሙን ሙሉ ምርቃት ፕሮግራም ኢቨንቱን እኛ ነው የሰራነው የሄለን በርሄን የድምጻይት ሄለን በርሄን ሰርተናል ከዛ ውጪ እንዳልኩ ከበኪነ ጥበቡ መስክ ብዙ ብዙ ሰዎችን ለተወለደ እንጂ ለሰራ ሰው ሞት የለበትም በሚል በህይወት ያጣናቸውን ሰዎች ዘክረናል በርካታ አርቲስቶችን በህይወት የሌሉትን ክቡር ዶክተር አርቲስት ባሁን ገሰሰ ጀምሮ ሌሎችንም ስመጥር የሆኑ አርቲስቶችን የዝክር ፕሮግራሞች አዘጋጅተናል ከዛ ውጪ ደግሞ ምንድነው ሞትን እንቅደመው የሚልም ፕሮግራም ነበረን በሩሲያ ሳይንስ ባለማከል ሞትን እንቅደመው የሚያልንበት ርዕስ ምንድነው ሰዎች ብዙ ጊዜ እኛ ጋር አይታችሁ ከሆነ ከሞተ በኋላ እንዲነበረ እንዲሰርቷል እንዲደግነው ምናምን ይባላል ግን በህይወት ያለ ለምን አይዘከርም አሁን አንዳንዶች የቁም ተስካር እንደሚሉት ማለት ነው ግን እኛ በህይወት ያለ ለህብረተሰቡ የሰራው ስራ መወደስ መዘከር አለበት ሲሞት ብቻ ይሄ ሰርቷል ይሄ ተደርጓል ብሎ ሚዲያ ላይ በብዛት ማውራቱ ሳይሆን በህይወትም ያለ ህብረተሰቡ ሊያከብረው ውቅና ሊሰጠው ይገባል የሚል ስራዎችንም አስተዋጽኦ ያደረጉ በጣም በርካታ አርቲስቶችን የዘከርንበት ያወደስንበትም ፕሮግራሞች አሉ ከዛ ውጪ እንዲሁ ከኪነ ጥበቡ ወጣ ስንል በርካታ ፊልሞችንም አገር ውስጥ ያሉ አሁን ብዙ ተመልካች የነበራቸውን ፊልሞች ከቀደምት እንኳን ብናነሳ እንደነ ሼፉ እንደነ አማላዩ እንደነ ወደ ገደለው በጣም ብዙ ብዙ ፊልሞች ወደ ኦልሞስት 300 አካባቢ ፊልሞችንም ፕሮሞት አድርገናል በእኛ ድርጅት ውስጥ ወደ ሲኒማ ወደ ገበያው እንዲገባ የተደረገበት ሁኔታዎች አሉ። አንደኛው የኛ ምንድነው ሲኒ ፕሮዲሰሩን ከሲኒማ ቤት ጋር ማገናኘት
ወደ ሚዲያው ደብረሰቡ እንዲደርስም የማድረግ ስራዎችንም የሰራንባቸው ሂደቶች አሉ። ከዛ ውጪ የተለልቅ ፕሮግራሞችም እንለው ለምሳሌ ያለ የዓለም የጤና ድርጅት ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ጀነራል ለኢትዮጵያን በማስጠራት አሸንፈው ሲመጡ ሙሉ ኢቨንቱን እኛ ነበር የሰራነው። እዚህ በፎቶም በቪዲዮም ማየት ትችላላችሁ። ይሄን ዝግጅት ያዘጋጀነው እንግዲህ እንደ ሀገር የኢትዮጵያ ስም ሲጠራ ሳቸው አሸንፈው ሲመጡ እንደሚታወቀው የጤና ሚኒስትርና የውጭ ጉዳይ ሚኒስትር ሆነው ማገራቸውን አገልግለዋልና ለምን እንደው የኢትዮጵያን ስም አስጠርተዋልኝ ሰው። ስለዚህ ዘር፣ ሃይማኖት፣ ፖለቲካ፣ ብሔር ሳንል ኢትዮጵያን ላስጠራ አካል ማውደስ የምስጋና ፕሮግራም መዘጋጀት አለበት በሚል ወደ 600 ሰው በተገኘበት ትልቅ ኢቨንት ከፍተኛ የመንግስት ስራ ኃላፊዎች በተገኙበት ከኤርፖርት ጀምሮ አቀባበል ተደርጎ በፌደራል መንግስትም ጋር በመቀናጀት ተለቅ ያለ ፕሮግራም እዚህ አዲስ አበባ ላይ አዘጋጅተን በጣም ብዙ ሰው የተደሰተበት እንደነዚህ አይነት አራያለን ፕሮግራም መዘጋጀት እንዳለበት ያሳየንበት ነው። ምክንያቱም እኛ ኢትዮጵያውያን ከተባበርን ከተደጋገፍን እዚች ሀገር ላይ ያለውን ችግር መለወጥ እንችላለን። ምክንያቱም ብዙ ጊዜ እኛ ሀገር እንደሚታወቀው ሁሉ ነገር ወደ መንግስት ነው የሚደረገው። ግን አብረን ከሰራን በሙያም ሆነ ሙያተኛ ከተደጋገፈን የተሻለ ነገር መፍጠር እንችላለን በሚል እንደነዚህ አይነት ኢቨንቶችንም ሀገራዊ የሆኑ ትልልቅ ኢቨንቶችንም የሰራንበት ስራ አለ። አሁንም በቀጣይ ደግሞ ያሰብናቸው ነገሮች አሉ። ሰላም ከማጣት አንጻር ኪነጥብ ለሰላም በሚል የአዲስ አበባ ላይ ጀምር ነው ዝግጅት አለ። ትልቅ በኢትዮጵያ ብሔራዊ ቲያትር 1200 ሰው የተገኘበት ከኮቪድ በፊት የሰራነው ስራ ነው። በተለያዩ ክልሎች ላይም ይሄን ፕሮግራም ለመስራት ከሰላም ሚኒስትር፣ ከውጭ ጉዳይ ሚኒስትርና ከባህልና ቱሪዝም ጋር በአገራዊ የገጽታ ግንባታ ዙሪያ ላይ ፕሮጀክት ቀርጻን እየሰራን ያለ ነው። ሁኔታዎች ከተመቻቹና ኮቪዱ ከቀነሰና እንዲሁም ሰላም ከመጣ ይህንንም ስራዎች ለመስራት ዝግጅት እያደረግን ነው እንደገኝ። እኔም እዚህ ድረስ መጣችሁ ለሙያው ያላችሁን አክብሮት ስላሳያችሁና ለተመልካች እንዲቀርብም ስላደረጋችሁ እጅግ አድርጌ አመሰግናለሁ።